በሕይወቴ መቼም የማልረሳቸው ቀናቶች ብቻዬን ሆንኩበት ቀን፣ ብቻዬን ያዘንኩበት ቀን፣ ብቻዬን ያለቀስኩበት ቀን፣ ብቻዬን የተጓዝኩበት ቀን፣ ብቻዬን ነገራቶችን የተጋፈጥኩበት ቀን፣ ዙሪያዬ ገደል ሆኖ ነገራቶች ደግሞ እንደ ተራራ ገዝፈውብኝ የሚይዘው የምጨብጠው ያጣሁበት ቀን፣ ተራራውን መውጣት አቅቶኝ ስመላለስ የደከምኩበት ቀን። ይህን ቀን መቼም አልረሳውም። ብዙ ነገር አስተምሮኛል። ለዓመታት ለብዙ ጊዜ በዙሪያዎቼ መቼም አይርቁኝም፣ መቼም አላጣቸውም ብዬ የምተማመንባቸው ወዳጆቼን የለየሁበት ብቸኛው ጊዜ ነበር። ቤተሰቦቼን፣ ጓደኞቼን፣ ወዳጆቼን ለይቼ ያወቅኩበት ይህ ጊዜ ነበር። ግን ያ ሲያመላልሰኝ የነበረው ተራራ አደከመኝ እንጂ እዛው ታች አላስቀረኝም። ተራራውንም መውጣት ችያለሁ። ገደል የመሰለኝ ጉድጓድ ሁሉ ያንን መሻገር ችያለሁ። የጨለመው ነገር ሁሉ በብርሃን ተተክቷል። ሁሉም አልፎ ዛሬ ላይ ይህንን ላወራ በቅቻለሁ። ስለ ሁሉም ነገር ይህንን አቅም እንዳገኝ ላደረገኝ ጌታ ሁሌም ምስጋና ይገባው።